ሰላም አፍላፍቅር ፍቅር እስኪ ድረስ ይህንን አሪፍ የሆነ እውነተኛ ታሪክ ላይ የተመሰረተ አጭር ጨውውት ድራማ ላሳያችሁ ይህ ልጅ ከአባቱ ሚስት ጋር ወይም ከእንጀራ እናቱ ጋር ሲወሰልት እናያለን ይህ ነገር እንዴት እንደጀመረ በቅደም ተከተል አሳያችኋለሁ አሁን ላይ ከጓደኛው ጋር ከዩኒቨርሲቲ የመጨምረሻ ጊዜያቸውን አብረው እያሳለፉ ነው ነገ ወደ ቤት ተመላሽ ናቸው ልጁ ግን ወደ ቤት መመለስን እንደማይፈልግና አባቱን በጣም እንደሚጠላው ይነግረዋል። ለምድ ነው የምትጠራው መጣራው ብሎ ይጠይቀዋል ጓደኛው አባቴ ለምርቃቴ ጊዜም አብሮኛ አልነበረም። በዛ ላይ ምንም አይነት እርዳታ ለኔ አያደርግልኝም? ይህም የሆነው እናቴ ጋር ከተጣላ በኋላ ሌላ ሚስት ካገባ በኋላ ለእኔ ያለው ፍቅር ቀንሷል እና ወደዛ ቤት መመለስ አልፈልግም መሄድም አስጠልቶኛል እያለኝ ነግሯል ቢሆንም አባት ነው እና አንተም መጥቶ ያላየው ወይ አለመች ብሎትም ይሆናል እና አይደውልልህም ወይ ብሎ ይጠይቀዋል ያው መደወል ይደውልኛል ግን ለእኔ ያለው ነገር እንክብካቤው እንደሌሎቹ አይደለም እና አልወደውም ብሎ ይነግረዋል ጓደኛውም ያው ሌላ መሄጃ ቦታ የለም እና እዛ ያለውን ነገር ከደረስክ በኋላ ሊያስረዳህ ይችላል ግዴታ ነገ መሄድም ስላለብን አታስብ ይለዋል በቃ ተነስና ያው ለነጋችን ሻንጣችንን እናዘጋጅ ተባብለውም በመጨረሻም ከሻይ ቤቱ አብረው ይነሱና ወደ ቤታቸው ይሄዳል በቀጣዩ ትይንት የምናየው ልጁ ወደ ቤቱ ደርሶ ሰራተኛዋ በሩን ስከፍትለት ነው ሰላምም ይላታል። ያው ወደ ቤት እንደገባ ሻወር መውሰድ ስለፈለገ ዘሎ ወደ ሻወር ቤት ሲገባ አዲሱን የደ አባቱን ሚስት ያያታል እሷም ብዙ አልተገረመችም ወደ ውጭ እንደወጣም ከአባቱ ጋር ይገናኛል ብዙም ያው ሞቅ ያለ ሰላምታም አልተቀባበሉም መታል አባትየው ወደ ቀጥታ ወደ ጉዳዩ ይገባል ይገባኛል እንደተናደድክብኝ ነገሮች አልመቻች ብለውኝ ነው ስራይንም ታቃለ በጣም ቢዚ ያደርገኛል ብሎ ይነግረዋል አቃለውም ይለዋል እና አትናደድብኝ ከዚህ በኋላ እዚህም ቢሆን ምርቃት ድጋሚ ደግሼ ሞቅ ባለ ነገር ላሳይ ይችላሉ ይለዋል በዚህ መሀል ነበረ አዲሱ ሚስቶ የመጣችው ተዋውቁም ይለዋል ልጅ ያልኩ ሽ ነው ብሎም ይነግራታል ከዚህ በፊት ያው ልጅ እንዳለው አጫውቷታል ይመስለኛል ነገሩ እንዲ ነው እና ወደ ቢሮ ይልሰደና ስራዎችን አንዳንድ ነገሮችን ቼክ እናርግም ብሎ ወደ ቢሮ አብረው ይሄዳሉ አባትየው ስራ ሊያስቀጥረውም ይፈልጋል ቀድሞም ቼክ ማድረግ ይፈልግና እንትን ይለዋል ማታ አንድ ላይ ያው እንግዲህ ቆለው እየበሉ አብረው እየተጫወቱ ነው እና እንደ ጓደኛ ሽዩ አብራችሁ እንደዚህ መልመድ አለበት ሰፈሩን ማሳዩ ይላታል ሚስቱ እና በዚህ መሃል ነበረ ለባልየው ከመስሪያ ቤት አንድ ጥሪ ይደርሰዋል ስልኮርም ለማውራት ወደ ውጭ ይወጣል ይህም ልጁም ይሄን እድል በመጠቀም ያው ለቅድሙ ነገር በጣም ይቅርታ ይላታል ያ ማለት ሻሮ ቤት ዘሎ ስለገባ ማለት ነው ረ ችግር የለውም ትለዋለች ብዙም ሳይቆያ ተመልሶ ይመጣል ልጁ አባቱን በጣም አልወደደው ነገር ግን በአዲሷ ሚስቱ የሳበችው ይመስላል እያለ ወደ ቀጣዩ ትዕይንት ስንሄድ አባትየው እዚህ አብረህኝ እየዋልክ ስራ መልመድ እንላለብህ ና አንዳንድ ነገሮችን ማሳይቼ የምታግዘኝ ነገር ካለ እዚሁ ስራ አስቀጥራለሁ ይለዋል በመሀል አሰሪ ቤቷ ትመጣና ስብሰባ ቤተሰቦች እየጠበቁት እንደሆነ ና አሁኑኑ ወደ ስብሰባ መሄድ እንዳለበት ትነግረዋለች እሱም ያው በቁጭትሽ ይላት ና ምንም ማድረግ ስለማይችል ልጁን ያው እዚህ ብቻውን ከሚደበር ወደ ቤት ሄደ ማታ እንገናኛለን ብሎ ይነግረዋል ልጁም ያው ብዙም እዚህ መሆኑን ስላልወደደው በነገሩ ይስማማል አባትየው እየጸጸተው ነው ከእሱ ማራቁን እየመሰለው አቤት እንደደረሰም ያው ግቢ ውስጥ ያቺ ልጅ ያገኛታል የአባቱን ሚስት ማለት ነው እንዴት በጊዜ መጣ ስትለው ያው ስራ ስለሚበዛበት ያው እኔ ዚህ በሆን ይሻላል ይላታል እሷም አንድ ሀሳብ ታመጣለች ለምን ወተናነዝናና ምትለዋለች በቃ ልብስ ቀይሬ ልምጣ ብላ እንግዲህ በዛች ሰዓት አብረው ከቤት ይወጣሉ ማለት ነው ውጭም ያው ዘና ፈታ እያሉ ምናምን ያው ሁሉም ነገር የተሳሳተው እዚህ ጋር ነበር ሁለቱም ሞቅ ብሏቸው ስለነበረ ወደ ክላስ ይዙ ይገቡና አንዳንድ ነገሮች ያደረጋሉ ያው አብራችኝ እንደሆናችሁ ተስፋለኝ ቪዲዮን እየወደዳችሁት ከሆነ ላይክ እና ሰብስክራይብ ማድረጋችሁ እንዳትርሱ ቴንክ ዩ ከዚህ የበለጠ ሰብስክራይብ ማገኝ ከሆነ በደንብ ቪዲዮ ሰራላችኋለሁ ነገሮች ጨዋታዎች እያፈዘዙ ይመጡና ማታ አምሽተው ይገባሉ ወደ ቤት እሷ ብዙም አልገረማትም። ሰአት አሌ ደግሞ ወይ ብሎ ይጠይቃቸዋል ያው እየተጫወትን ነበር ብለም ትመልስለታለች እንደ ሰከረች ሲገባው ባልየው በጣም ይናደዳል ብቻሽን ላወራሽ ሽፈልጋለሁ ብሎ ወንድም ወይም ወይንም ልጁን እንዲሄድ ይነግረዋል። እሸታለሁ እንዴ ይትለዋለች ነገሩ ገብቶታል ባልየው እሷም ወደ ክላሱ እና ጭቅጭቃቸውን ይጀምራሉ ነገሩ ሳይጠረጥር አይቀርም ባልየው እና እንዴት ቢደፍሩኝ ነው እያለ ነው ጥያቄዎችን ያከታተልባታል እዚህ ጋር እንዴት አብራችሁ ወጣችሁ ያው አንተ ጥለ እዚህ ብቻውን ከሚደብረው ብዬ ነው አብረን ወጣን ጠጣን በቃ መጣን ምናምን ብላ ትመልስለታለች በዚህ መሀል በመልሷ እየተናደደ የመጣው ባልየው አንዴ በጥፊ አሁን ወደ ቀጣዩ ጥይምትናል በቀጣዩ ትይንት የምናየው በነጋታው ልጁ የልጅቷን ፊት ሲያየው ቀልቷል ና ምን ነው ብሎ ብሎ በምልክት ይጠይቃታል ረ አታስብ ችግር የለውም ትሏለች ሁለቱ ግን ምንም እንዳልተፈጠረ ስልካቸውን እያዩ እያወሩ ነው እሷም ይሄ ነገር ብዙ ጊዜ ያጋጥሞት አልመሰለኝ ያው ነገሩን ለመሸፋፈን እየሞከረች ነው በመሀል አባትየው ያው መሄድ እንዳለበት ነግራቸውና ከእነሱ ይነጠላል እሷንም ይጠይቃታል ምን ነሽ ነው ይላታል ያው እሱ ነው ትናንት ማታ በተፈጠረው ነገር ተናዶ ስለነበረ አብረን ስለወጣን አንዴ በጥፊ መቶኝ ነው እና ችግር የለውም ይላታል እንዴት እንደዚህ ያደረጋል ቆሻሻ ሄጅ ይናገረዋለሁ ምናም ብሎ ያው በወን ተነስቶ ወደ አባቱ ይሄዳል እኔ ግን በሱ ቦታ በሆን ያው ይሄ ነገር ልክ አይደለም ብዬ አስባለሁ መዳፈር ጥሩ አይደለም ለማንኛውም ያው በጥያቄ ይመላለሳሉ እንዴት እሷ ላይ እንደዚህ ታረጋለ አንተ ሁሌ አትለወጠም ይለዋል እነሱ በፊትም ስለሚተዋወቁ ይመስላል ልጁ በትክክለኛ እናቱ ተናዶ ነው አሁን እየተናገረው ያለሁ እና ሁሉንም ነገር በመዳፈር ሲጠይቀው እሱንም አንድ ቡጤ ያቀምሰዋል ወደዳ ከፊቴም ዞር በድልኝ ይለዋል እሷም የጎረሳትን አንድ ቡጤ ቀምሶ እሷም በቀዳዳ እያየችው ነበር ነገሮች ያው እየተባባሱ መጥተዋል መሀላቸው ክፍተት እየፈጠረ ነው አሁን የምናየው በቀጣዩ ቀን እሱ በሌለበት ውስጥ አልጋቸው ላይ እፈታ እያሉ እናገኛቸዋለን ይህን ጊዜ ነበር አንድ ሀሳብ የመጣላቸው አባታቸውን የእሱን አባት ያው ማስወገድ እንዳለበት በራሱ አስቦ ለእሷም ሳያስረዳት ይህን ነገር እንዴት አድርጎ ማሳካት እንዳለበት ሀሳብ ያስባል ይመስለኛል ልጅቷን ወዷታል ና አባቱን ከመሀላቸው ማስወጣት ይፈልጋል ይህን ነገር ለመወሰን ብዙ ጊዜ አልፈጀበትም ምክንያቱም ከበፊትም ጀምሮ አባቱን ስለሚጠላው አሁን ላይ ይህንን ነገር አይከብደውም ለማድረግ በቀጣይ ትይንት የምናየው ሶስቱም አንድ ላይ እየጠጡ አንተ አሁን ስራ ከኔ ጋር መጀመር አለብህ በደሞዝ መከፈል እንዲጀምር እኔን ማገዝ አለብህ ይለዋል እሷም ደስ ብለው ስታየው የሚቀበል መስሏት ነበር እሱ ግን ሁለተኛ ድግሪው መጀመር እንዳለበትና ስራውን እንደማይፈልገው ለአባቱ ይመልስለታል ከአባቱ የሚመጣውን ማንኛውንም እገዛ እየተቀበለ አይደለም ይሄ ልጅ ምክንያቱም እሱ ያሰበውን አስበልና እኔ ትምህርት መጨረስ እፈልጋለሁ ሁለተኛ ድግሬን ተምሬ ትልቅ ቦታ ነው መገኘት እፈልገው አንተ ካረዳኝ ማን ይረዳኛል ይሏል አባትየው አንተ እኔ ቦታ መተካት ያለብህ እያሉ የሚጨቃጨቁና ውሳኔ ላይ ሳይደርሱ ይለያያሉ በቀጣይ ትይንት ምናየው አባትየው ስፖርት ቤት እንደሚሰራና ስፖርቱንም ሰርቶ ሲጨርስ ወደ ቤቱ ይሄዳል አቤትም እንደደረሰ በጣም ደክሞት ስለነበረ ልጅየው ሁለት ጁስ ይዞ መጥቶ አንዱን ለአባቱ ሰጥቶት እንግዳ ሆኖበታል አባትየው እንደምታዩት ልጁ የሆነ ተንኮል ሳያስብ አይቀርም። አንዱን ጁስ ይሰጠውና አባት አባትየው በመገረም እንዴት ይህን ልታደረግልኝ ቻልክ እየተቀየርክ ነው ማለት ነው ይለዋል ደግሞ በጣም ደክሞ ነበረ እና ጥሩ ሰዓት ነው ያመጣልኝ በቃ ጠጣ ችግር የለውም ይለዋል አባትየው ብዙ ወሬ ማውራት ቢፈልግም ልጅየው ጠጣና እናወራለን አሁን ጠጣው እያለ ያደፋፍረዋል ያ ማለት ለእኛ የሆነ ነገር እንዳለም የሚያሳየን ነገር ነው እና ለማንኛውም ጠጣ ከጠጣም በኋላ እናወራለን እስቲ አንዴ ተጎንጫት ይለዋል ጋሼም ያው ያገኘውን ነገር እንዳለ ጨልጦ ይጠጠዋል ልጁ ከአባቱ የሆነ ነገር እየጠበቀ ነው ምን እንደሆነ ባላቅም አንተም ጠጣ እንጂ ይሏል ጁሱ የሆነ ጠላ ጠላ ሳይሉ አይቀርም ያው የሆነ ነገር እየተሰማው ነው እና ድካሙን ሳይበስበት አይቀርም ልጁም ትንሽ ጎንጨት ይላል አሁን አባትየው የሆነ ነገር እንዳለ ተሰማው ልጁ እየሳቀ ክፍሉን ለቆ ወጣ አሁን በቀጣይ ቀን የምናየው አባታቸው እዚህ እንደሌለ ና ልጅቷ እና እሱ ነገር እንዳለ ነው ከዚህ በኋላ ከዚህ መሄድ እንዳለባቸው እዚህ ያሉት ነገሮች እየተበላሹ እንደመጡና ያው አብራው ማቴል ከሆነ እሱ ብቻውን ለቆ እንደሚወጣ እየነገራት ነው ክፍል ሁለት ይቀጥላል ሰብስክራይብ አርጋችሁ ጠብቁን